እኔ ማለት አንዲት የሶሻል ሚዲያ ኢንፍሉዌንሰር ቪዲዮ የምሰራ ራሴን ማስተዳደር በራሴ ዓለም ላይ የምኖር አንዲት በጣም ሴት ነኝ እና ያልገባችሁ ነገር እኔ የማንንም በብሔር ወክላለሁ ብዬ ተናግሬ አላቅም። ስለ ብሔሬ አውርቼ አላቅም። እንደገና ደግሞ እስልምናን ወክላለሁ ተከተሉኝም ብዬ አላቅም። አንዲት እህታችን አብራት በምትኖር አንዲት ጓደኛዋ አማካኝነት ሸዋር ውስጥ ሸዋር እየወሰደች ወይም ገሏን እየታጠበች ራቁቷን ቀርጻ ቪዲዮ ለቅብሻለሁ ገንዘብ አምጪ እያለቻት ነው። በጣም ነው ደስ ያለኝ። በጣም አመሰግናለሁ ብሩክም። እግዚአብሔር ያክብርልኝ ገብርኤል። ምንም ቃላት የለኝም። በጣም ነው ደስ ያለኝ። ደስ ስላለኝ ነው ላመሰግን የመጣሁት። ሰላም አለይኩም ቤተሰብ፣ እንዴት ናችሁ? እንግዲህ ዛሬም በሌላ ቪዲዮ ተመልሰን ተገናኝተናል። ዛሬም እንደተለመደው በጣም ብዙ ቪዲዮዎች አሉ። እነዚያን ቪዲዮዎች እንግዲህ አብረን እያየን ሪያክት እናደርግባችኋለን። ቻናሉ አዲስ ሆናችሁ ፋሚሊዎች ካላችሁ እንኳን ደህና መጣችሁ። ቻናሉን ሰብስክራይብ ማድረግ እንዳትረሱ። ቀጥታ ወደ ቪዲዮ። ዛሬ በጣም ደስ ብሎኛል። ያሬድ እና ጉ የሄዶ ልጄን አይቶልኝ ቪዲዮን አይታችሁታል ዩቱቡ ላይ። በጣም ነው የማመሰግነው። የምር ቃላት የለኝም። ከአጠገቤ ሄደህ ስላየከው ነው መሰለኝ ቪዲዮ ላይ ራሱ ሳይ ወደ አንተ ወደ እሱ ሄዶ ሮጦ ሲያቅፈው ምናምን ልክ እኔን ያቀፈኝ ያህል ነው የተሰማኝ ገብርኤል። በጣም ነው ደስ ያለኝ። በጣም አመሰግናለሁ ብሩክም። እግዚአብሔር ያክብርልኝ ገብርኤል። ምንም ቃላት የለኝም። በጣም ነው ደስ ያለኝ። ደስ ስላለኝ ነው ላመሰግን የመጣሁት። በጣም ነው የማመሰግነው። አንተ እንዳቀፍከው ደግሞ እኔም አግኝቼው አቅፈው ያድርገኝ። የምር አመሰግናለሁ። እግዚአብሔር ያክብራችሁ። እኔ ሌላ ምንም ቃላት የለኝም። በጣም አመሰግናለሁ። ይህ ቪዲዮን ከላያችሁት ገብታችሁ ተመልከቱት። በጣም ጥሩ ስራ ነው የሰሩት። ያው ብዙዎቻችሁ ውጭ ዓለም የምትኖሩ እዚህ ቤተሰብ ልጆች ተለይታችሁ ነው የምትሄዱት እና ልጆቻችሁን ወይም ደግሞ ቤተሰቦቻችሁን ነገር ሲያደርጉ ሲያስደስቱላችሁ በጣም ነው ደስ የሚለው እና እንግዲህ እናንተም ለሀገር በቅታችሁ የናፈቃችሁን ቤተሰብ የምታገኙ ያደርጋችሁ። ወደ ቀጣይ ቪዲዮ። ቢሊዮነሩ ሼህ አል አላሙዲ ወደ ኢትዮጵያ ሊመለሱ ነው። ከሰሞኑም ኢትዮጵያ ገባ ተብሎ መነጋገር የነበረው ይሄንኛው ሮልስ ሮይስ ስፔክተር ባለቤቱ ታውቋል። ሼህ አል አላሙዲ ከሰባት ዓመት በኋላ በቀጣይ ዓመት ማለትም መስከረም ወር ላይ ወደ ሀገር ውስጥ እንደሚገቡ ታውቋል። እናም ወደ ሀገር ውስጥም ሲገቡ አቀባበል የሚደረግላቸው እሳቸው ወደዚህ ሀገር ባስገቡት በሮልስ ሮይስ ስፔክተር መኪና፣ እናም የዚህ መኪና ባለቤት እሳቸው እንደሆኑ ታውቋል። ለዚህ ሮልስ ሮይስ መኪና ግዥም ከ600,000 ዶላር በላይ ወጥቷል። የሼህ አል አላሙዲ ንብረት በአሁኑ ሰዓት ላይ እንደ ፎርብስ መረጃ ከሆነ 8.1 ቢሊዮን የአሜሪካ ዶላር፣ ይህም ከዓለማችን ላይ ካሉ ሀብታሞች በፎርብስ ሊስት ላይ 159ኛ ሀብታም ያደርጋቸዋል። ዝነብ ቪዲዮዎች ማግኘት ከፈለጋችሁ እዚህ ጋር ለነፍላስ ምልክት መንካት እንዳረጋችሁ። ሰላም ሰላም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወዳጆቼ፣ ቤተሰቦቼ እንደምን አላችሁ? በመላው ዓለም የምትገኙ ሁሉ የአላህ ሰላም እና ዝነት ይስፈንባችሁ። ይሄ መልእክት አረብ ሀገር ለምትኖሩ ውድ እህቶቼ ነው። ይህንን ቪዲዮ ለሌሎች ማድረሱልኝ፣ ሼር፣ ኮፒ ሊንክ አድርጉ። ኮፒ ሊንክ ስታደርጉት ለሌሎች ተደራሽ ይሆናል። አረብ ሀገር ላይ አሁን ወደ አውሬነት የተቀየሩ ሰዎች እየበዙ ነው። አንዲት እህታችን አብራት በምትኖር አንዲት ጓደኛዋ አማካኝነት ሸዋር ውስጥ ሸዋር እየወሰደች ወይም ገሏን እየታጠበች ራቁቷን ቀርጻ ቪዲዮ ለቅብሻለሁ ገንዘብ አምጪ እያለቻት ነው። ስለዚህ ውድ እህቶቼ ኢጃዛ ቤት በተለይ ተሰባስባችሁ የምትኖሩ ማን ጋር እንደምትኖሩ ልብ በሉ። በተለይ ደግሞ ሌሊትም እየቀረጹ ቪዲዮ የሚይዙ ሴቶች እንዳሉ፣ በጣም ሰይጣን የሆኑ ሴቶች እንዳሉ እየተሰማ ነው። ስለዚህ አብራችሁ የምትኖሯቸውን ሴቶች እነማን ናቸው፣ ምን አይነት ባህሪ ያላቸው የሚለውን ልብ በሉ። በኋላ ላይ ህይወታችሁን እንዳያመሳቅልባችሁ ይህንን ቪዲዮ ሸር አድርጉት። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አሁን ላይ ላይክ እንደዚህ አይነት ነገሮች በጣም እየተለመዱ መጥቷል። በተለይ ደግሞ ከቅርብ ጊዜ ወዲህ በውጭ ዓለም ላይ በጣም ብዙ የሚያሳቅቁ የሚያስፈሩ ነገሮችን እየሰማን እንገኛለን እና በቻላችሁት አቅም ለመጠንቀቅ ሞክሩ። ይሄ ደግሞ እየሆነ ያለው እንግዲህ ለእኛ በጣም ቅርብ ናቸው፣ ታማኝ ናቸው ብለን ባሰብናቸው ሰዎች አማካኝነት ነው እና እባካችሁ ጓደኛ ስናደርግ ወይም ደግሞ ወዳጅ ስናደርግ እንግዲህ በጣም ይኖርብናል። የአላህ ይጠብቀን ይጠብቃችሁ። እኔ የምታወቀው ያው በዝምታዬ ነው፣ መልስ ባለመመለስ ነው። ግን አሁን ትንሽ ግርግሩ በዛ እና የሆነ ነገር ማለት ስላለብኝ ነው። እና እኔ ማለት አንዲት የሶሻል ሚዲያ ኢንፍሉዌንሰር ቪዲዮ የምሰራ ራሴን ማስተዳደር በራሴ ዓለም ላይ የምኖር አንዲት በጣም ሴት ነኝ። እና ያልገባችሁ ነገር እኔ የማንንም በብሔር ወክላለሁ ብዬ ተናግሬ አላቅም። ስለ ብሔሬ አውርቼ አላቅም። እንደገና ደግሞ እስልምናን ወክላለሁ ተከተሉኝም ብዬ አላቅም። እስልምናን የሚወክሉ እጅግ በጣም ብዙ አሊሞች አሉ።
እና እነሱ መከተል ትችላላችሁ እነሱንና ግዴለም እስኪ እኔ ልጎዳ የአንፎሎ ዘመቻ ከፈቱና በቃ ከፈቱብኝ እና አንፎሎ አርጉኝ ሁሌም ትቃረኑ ሰዎች ማለት ነውና አልጎዳኝ ችግር የለብኝም ማለት እኔ በዚህ ጋር አብዲ በዚህ ጋር አብዱ እንዴ እኔ ምን አርኪ ነው እትልኝ ወላይ ምንድነው እና ይቅርታ ባይታ ብያለሁ ያጠፋሁትን አላቅም ግን የወጣሁበትንና ያደኩበትን ማህበረሰብ ላለማስቀየም ስል እጅግ በጣም ይቅርታ ካስከፋችሁ በጣም ይቅርታ እና ያ ይመቻችሁ ህይወት ይቀጥላል አመሰግናለሁ ክላሉ ተጋተሉኝም በያ አላቅም እስልምናን የሚወክሉ እጅግ በጣም ብዙ አሊሞች አሉ እና እነሱ መከተል ትችላላችሁ እነሱንና ግዴለም እስኪ እኔ ልጎዳ የአንፎሎ ዘመቻ ከፈቱና በቃ ከፈቱብኝ እና አንፎሎ አርጉኝ ሁሌም ትቃረኑ ሰዎች ማለት ነውና አልጎዳኝ ችግር የለብኝም ማለት እኔ በዚህ ጋር አብዲ በዚህ ጋር አብዱ ቪዲዮ ሼር አድርጋችሁ ለሃያት ናስር አድርሱለት ይኸውልሽ አንቺ ማለት ጊዜ ያመጣሽ አንድ የልብስ አራዳ ነሽ ማለት ነው። ሼር አድርጉላት። መመሪያ ደረጃ እኛ ለእስልምናችን ስንልን በተደጋጋሚ ቪዲዮ ምንሰራብሽ አንድ የሙስሊም ሴት ስለሆንሽ ነው። ራሱ እንዴት አባቱ እንደሚያስጠላ የሰጠሽበት ያሰጣጡ መልስ ይሄ ቪዲዮ ይቀመጣል ነገ ደግሞ እንደምትጸጸችበት እርግጠኛ ስለሆንኩ ነው። ሞልተሽ ደግሞ ማለት ነው ሰውን ጃጅ ልታደርግ እና አብዲ እናንተና አልምጠሽ ሙተሻል። ያንፎሎ ዘመቻ ከፈቱብኝ ያልሽዋል ያንፎሎ ዘመቻ ከከፈትንብሽ ማለት ነው አካውንትሽን ታጫዋለሽ በርግጥ ባንቺ ስኬት ማንንም ቀረብሎ ታያቀም አላህ ነው ይቅርታ ያለብሽ አላህ ላይ ነው ድንበርን የሳትሽው እስቲ ሼር አድርጋችሁ እስቲ አድርሱላት ከሰማሽ ምክንያቱም አንቺ አሰሚው ውስጥሽ ላይ የሆነ የሰፈረብሽ ጅኒ ስላለ ቁርአን ይዞ የሚቀራብሽ ሰው ጠፍቶ ነው መሰለኝ ለዛ እኮ ነው ማለት እኔ ውስጥ በጤናሽ አይመስለኝም ውስጥሽ ላይማ የሆነ ጅኒማ ሰፍሮብሻል። እንግዲህ ሁላችንም ወንጀሎችን እንፈጽማለን መጣኑ ቢላይ የሰው ልጅ እንደመሆናችን ደካሞች እንደመሆናችን መጣን ወንጀሎችን እንፈጽማለን። አላህ ያዘንለት ከዛ ወንጀሉ ተጸጽቶ ተውብቶ ጥሩ ስራዎች ላይ ዘውታሪ ይሆናል ማለት ነው። እታችን ጉዳይ ላይ እንደኔ የሚታይ ምንድነው ታርጌታችን አላማችን እሷን ለማስተካከል ለመመለስ ስከሆነ ድረስ በተቻለ አቅም ስድቦች ላይ መጠንቀቅ ይኖርብናል። ሁለተኛ ደግሞ እንደዚህ በሚዲያ በአደባባይ ማዋረዱ ይበልጥ እሷ ምሳሌውን ስራ እየገፋት ነው እንጂ የሚሄደው ይመለሳታል ብዬ አላስብምና ብዙ ጊዜ ሰው ወንጀል አደባባይ ላይ ተሰራና በግልጽ ነገር ወይም ደግሞ ሚዲያ ላይ መስጠት አለበት ብዬ አላምንም። ምክንያቱም አላማችን እኛ ምንድን ነው ያ ሰው ከሚሰራው ወንጀል ወይም ደግሞ ከሚሰራው ስራ እንዲመለስ እስከሆነ ድረስ ተቻለቅ ምንድነው ያን ሰው በአካል አግኝቶ መምከር ቢቻል ብቻ ነው። ካልተቻለ ደግሞ በጣም ጥሩ መልእክቶችን መናገር። ምን አይነት ሽልማት ነው? እንዴት አይነት ደስ የሚል ስጦታ ነው? እዚህ ጋር የምትመለከቷቸው በምስሉ ላይ ተማሪዎች የመጡት ከናይጄሪያ ነው። በሚማሩበት ትምህርት ቤት ጥሩ ውጤት ስላስመዘገቡ ትምህርት ቤቱ እንደ ሽልማት እንደ ስጦታ እንደ ማበረታቻ ዑምራ እንዲያደርጉ ሙሉ ወጪያቸውን ሸፍኖ ልኳቸው ዑምራ ያደረጉ ይገኛሉ። ያ ሱብሃነክ እንዴት አይነት ደስ የሚል ስጦታ ነው በአላህ። ሌሎቻችሁም ሀገራችን ላይ ያላችሁ ትምህርት ቤቶች ከዚህ ትምህርት መውሰድ ትችላላችሁ። እንደው ትምህርት መውሰድ ከፈለጋችሁ ማለት ነው። አንደኛ አንድን ተማሪ በዚህ መልኩ ስታበረታቱ የሚሄደው ቅድስት ወደ ሆኑ ከተሞች ነው አጅር ታገኛላችሁ። ሌላውም እናንተን ተከትሎ ወደዚህ ስራ ሲገባ አጅር ታገኛላችሁ። والله በጣም ደስ የሚል ስጦታ ደስ የሚል ሽልማት ከዚህ ትምህርት ወሰዱ። ቸልተኛ አትሁኑ። አቅም ያላችሁ ትምህርት ቤቶች አላችሁ ጀምሩት የሚያሳካው አላህ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ዊትስብ ግዲ የዛሬው ቪዲዮ እነዚህን መስላሉ። በቀጣይ በሌላ ቪዲዮ እንገናኛለን። ላይክ ማድረግ እንዳትረሱ። ሐሳባችሁን ደግሞ ኮሜንት ላይ አስቀምጡልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።